ጤና ይስጥልን ተመልካቾቻችን፣ እንደምሰምታችኋል የአውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬ ከናፍር ነው። ዛሬ ቤት የምናደርገው እንግዲህ በጣም ከፍተኛ አጀንዳ ከሆነው ነገር ግን በመንግስት በኩል ደግሞ በጣም ዝቅተኛ ትኩረት እያገኘ ካለው በአምስት ክልሎች በተከሰተው የአንበጣ መንጋን በተመለከተ ነው። በጣም ብዙ ጉዳት አርሷል እየተባለ ብዙዎችን አርሶ አደርም ሆነ የአርሶ አደሩን አካባቢ እንዲሁም ደግሞ ከዛ አካባቢ የወጡትንም ሆነ አጠቃላይ ኢትዮጵያን በሚመለከቱ ሰዎች ላይ ከፍተኛ አጀንዳ ሆኖ ሰምቷል። ይሄ የአንበጣ መንጋ እንግዲህ ባለፉት ዓመታት ጀምሮ ሲወራ የነበረ ነገር ግን በዚህ ሳምንትና ሁለት ሳምንት ውስጥ ከፍተኛ ደረጃ ላይ የደረሰው ነው አግኝተነዋል። በዚህ ላይ ያሉ መረጃዎችን እናካፍላችሁ ነው የሚሆነው። አብራችሁን ጥቆይ እንጋብዛለን። ሀገር ተክለ ብርሃንና እኔ በቃል አለምራው ነን። ሀገር እንግዲህ እንደ ኢትዮጵያ ላሉ በተለይ ደግሞ የአገዳ ሰብልና የጥራጥሬ እህሎችን በማምረት ለሚተዳደሩ አርሶ አደሮች የአንበጣ መንጋ እጅግ ድርቅና ውርጭ እንዲሁም ዋግ የሚባሉት ተፈጥሮ አደጋዎች እጅግ ከፍተኛ አደጋ ናቸው በተፈጥሮ። ምክንያቱም የአገዳ እህል ጥራጥሬ ሰብሎችን በማምረት የሚተዳደር አርሶ አደር ያለበት ሀገር ስለሆነ ከዛ ላይ ከ80% በላይ ህዝቡ አርሶ አደር ለሆነ ህዝብ የዚህ የአንበጣ መንጋና የሌሎች ተያያዥ አደጋዎች ተፈጥሮ አደጋዎችን ጨምሮ ቅድም ያነሳናቸውም ከፍተኛ አደጋ በመባል ሊጠሩ የሚችሉ ናቸው። ከዚህ በላይ ለአርሶ አደር አደጋ ሊኖረው አይችልም፣ ወይም ደግሞ የከፋ አደጋ ሊኖረው አይችልም ከሞት ያለፈ ማለት ነው። እኒህ ግን በቅርብ ጊዜያት እንደተረዳ ነው ኢትዮጵያ አሁንም ቢሆን ያላት የመከላከል አቅም እጅግ ደካማ ሆኖ እያስተዋልን ያለ ነው። ግን በበርካታ አካባቢዎች ደግሞ ከፍተኛ የህዝብ ርብርብ ሲደረግባቸውም ለመከላከል እንመለከታለን። አጠቃላይ ያለውን ጉዳዮች አንስተን ዛሬ ብንወያይ ብለን ስላነሳ ነው። በጣም ብዙ ተመልካቾቻችን በተለይ በውጭ ሀገር ያሉ ኢትዮጵያውያን ይህንን ጉዳይ ትኩረት ሰጠው መንግስት ላይም ጫና እንዲያሳደሩ ድጋፎችንም እንዲያደርጉ በመጀመሪያ እንደ አውሎ ሚዲያ ጥሪ ማድረግ እንፈልጋለን ማለት ነው። አጠቃላይም እንዴት አየው የአንበጣ መንጋው? የአንበጣ መንጋው ምናልባት ትልቅ በተለይ አሁን ባለው ሁኔታ በእጥፍ የመሆኑ ረገድ በጣም እጅግ አሳሳቢ ነው የሚሆነው። ምናልባት በታሪክ ረገድ አይተነው ከሆነ 1965 እና 66 አካባቢ የነበረው ድርቅ ነው በችግር ደረጃ የምናነሳው። ግን አሁን ያለው ደግሞ ምናልባት የእሱ ቅድመ ማሳያ ሊሆን ይችላል ተብሎ ተሰግቷል። ምክንያቱም በ500 እጥፍ ነው ይህንን የአንበጣ መንጋ ወይም ደግሞ ወረርሽኙ እየተስፋፋ ያለው ነው የሚባለው። ምናልባት ኤፍኤኦም ከዚህ በፊት አውሎም ሂደን ተከታትለን እንትን እንዳልነው በምስራቅ አፍሪካ በኬንያ፣ ሶማሊያ እና ኢትዮጵያ እጅግ አሳሳቢ የሆነ በተለይ በዚህ አመት ነው ያሉት እነሱ በ2020 ውስጥ እጅግ አሳሳቢ ሊባል በሚችል ደረጃ ይስፋፋል የሚል ቅድመ ማስጠንቀቂያ ማብራሪያ ሰጥቶ ነበረ። ምናልባት ኤፍኤኦ ቃል በቃል ያለው ምንድን ነው በ500 እጥፍ በሚባል ደረጃ አሁን በያዝነው ወር ማለት ነው የዛኔ ነው እንግዲህ እንደዛ ያለው የዓለም የምግብ ድርጅት። አዎ እሱ ነው። ምናልባት አጠራሩን ለዛ ነው እንደዛ የምጠራውና እሱ እንደዛ ብሏል። ስለዚህ በጣም አሳሳቢ መሆኑ ቀደም ተብሎ የሚታወቅ ነገር ነበረ። ምናልባት የሚፈለፍልበት ቦታም በዛ ሰዓት ማሳወቅ ደረጃ አሳውቆ ነበር፣ ኢንፎርም አድርጎ ነበር። በአፋርና ሶማሌ ክልል አካባቢ አንበጣው የሚፈለፈልበት በካርታም ይሁን በተለያዩ ቴክኒኮችን ተጠቅሞ የዳሰሳ ስራ መጀመር አለበት ብሎ ኢንፎርም አድርጎ ይህንንም የትግራይ ክልል ተቀብሎ ስራ መጀመር ይኖርብናል ብሎ መግለጫ ሰጥቶ ነበር። ምናልባት ሚያዝያ 2012 ዓ.ም አሁን እንግዲህ ያለው ወር ማየት ትችላለህ። እጅግ ትልቅ ስንፈት ታይቷል። በተለይ በትግራይ ክልል አካባቢ ያለው የግብርና ቢሮ ኃላፊው ያሉት በጣም ትልቅ ድክመት ነው። ምክንያቱም ቀድሞ ተነግሮ እንደዚህ አይነት ስራ ወይም እንደዚህ አይነት ሁኔታ እንዳይፈጠር ነው ቢሮውም የተቋቋመው እና እንደዚህ አይነት ሁኔታ ታይቷል። ሌላኛው የአንበጣው ሁኔታዎችን በማጥናት ረገድ ደግሞ ትላንትና ያየዋቸው እንትኖች አሉ። አንበጣ በባህሪው ፀሐይ ሳይወጣ ነው ቶሎ ብሎ ቦታውን የሚይዘው። ምናልባት ከአንድ ሰዓት እስከ ሁለት ሰዓት የሚል አይነት ሊሚቴሽኖችም አሉት። ስለዚህ በአንበጣ በኩል እጅግ በጣም ከባድ የሆነ አደጋ ተጋርጧል። በአማራ ክልልም፣ በአፋር ክልል፣ በትግራይ ክልል እንዲሁም ቅድም በገለጽከው በአጠቃላይ በአምስቱ ክልሎች ትልቅ አደጋ ተጋርጧል። ምናልባት በማህበራዊ ገጾችም እንደተመለከትናቸው አርሶ አደሮቹ በጣም ሲያሳዝኑ፣ እጅግ የሚያሳዝን ፎቶም እያየን ነበረ። ምናልባት ሰብላቸውን እንትን ሲያደርጉ እንዲሁም የተለያዩ ወጣቶች ደግሞ በዛ ተሰማርቶ ግዳጅ በሚመስል ደረጃ ወጥቶ ሲሰሩ አይተናል። እሱ ደስ የሚል ነው። ግን ያንበጣው ነገር እጅግ አሳሳቢ ጉዳይ ላይ ነው ያለው።
አዎ የግብርና ሚኒስትር ዴታው ትላንት ነው ከኦክቶበር 7 ላይ ለኢቲቪ በሰጡት መግለጫ አምስት ክልሎች ላይ ከፍተኛ አደጋ እንደነበረ ወደ ትግራይ ክልል ደግሞ በሚቀጥሉ 3 እና 2 ቀናት ውስጥ ከፍተኛ አደጋ ሊፈጠር እንደሚችል አውቀናል እየገባ ነው የሚሉ ሐሳቦች አንስተው ነበር። በዋናነት ከመግባታችን በፊት አንዳንድ መረጃዎችን ሰበስብ ነበር። በትግራይ ክልል 3 ወረዳዎች በአላማጣ መሆኒ ወይም አዘቦና ጨርጨር በጣም ሰፊ ወረራ ከዚህ በፊት ታይቶ የማይታወቅ ደረጃ ማለት ነው። ባለፈው አመት መጥቶ ከነበረውም በላይ እጅግ ከፍተኛ የሆነ ቁጥር ያለው ያንበጣ መንጋ ተከስቷል። ትላንት ኢቲቪም ይዞት የወጣው ዜና የዛን አካባቢ አርሶ አደሮች አናግሮ እጅግ የሚያስደነግጥ ነበረ። ካሜራ ላይ እንኳን ምስሉን ስታየው ሚንቀሳቀስ ፍጡር ሳይሆን በቃ አንድ ሌላ የራሱን ህሉ የፈጠረ መርጃ ያረገ ግርግዳ ነው የሚመስል የነበረው ወይም ደግሞ መሬት ነው የሚመስል የነበረው ሲንቀሳቀስ ራሱ ማለት ነው። በአማራ ክልል እንደዚሁ ሰሜን ወሎ ኦሮሚያ ልዩ ዞንና ሰሜን ሸዋ ደግሞ በተመሳሳይ ከፍተኛ ያንበጣ መንጋ የተከሰተባቸው ናቸው። መጀመሪያው ይህን ሳምንት ከፍተኛ አደጋ ወይም ውድመት ያደረሰው በአማራ ክልል ባሉ ዞኖች ላይ ነበረ። አሁን ወደ ትግራይ ደግሞ የሁለት ቀን ገብቶ ከፍተኛ ውድመት እየፈጠረ ነው ያለው። ያሉ እንቅስቃሴዎችን ለመቃኘት ሞክረን ነበረ። ምሳሌ በአማራ ክልል ሰሜን ሸዋ አሁን እየተሻገረ ነው ያለው። ነገር ግን ቆቦ ወረዳ ከፍተኛ ችግር የገጠመው ነው። 28000 ሄክታር ሸፍኖ 3000 ሄክታሩ ሙሉ ለሙሉ እንዲወድም አድርጓል። 10 ቀበሌዎችን ነው በቆቦ እንትን ያለው ማለት ነው የወረረው። ወረባቦ ወይም ባለው ደግሞ 35000 ሄክታር ወሮ 25000 ሄክታሩ ሰብል እንዲወድም አድርጓል። 11 ቀበሌዎችን ነበር እየሸፈነው ማለት ነው። ይሄ በአማራ ክልል ያለው ነው። በትግራይ ክልል አላማጣ መሆኒና ጨርጨር አካባቢ ያሉት በዋናነት እንደ ማከለ የሚጠቀማቸው ራማ የሚባልን አካባቢ ወደ ትግራይም ወደ አፋር ወደ አማራ የሚያዋስን ስለሆነ እዛ አካባቢ ነው እየተነሳ ወደ ትግራይ በብዛት የሚገባ ማለት ነው። ተክሊት ኃይለ የዚህ ጉዳይ አስተባባሪ ነው። እንደነገረኝ ከሆነ ብዙ ሰዎች ለምሳሌ ዛሬ ወደ አላማጣ ላይ ስለሌላ ያንበጣ መንጋ ወደ ሌላ ቦታ ሄደዋል። ከ11 በላይ ባስ ከመቀሌና አካባቢው ወጣቶች መጥተው ለማጥፋት እየመከሩ ነው ያሉት። አንዳንድ አልፎ ወደ ሳምረ ወደ ተንቤንም ትንሽ ቁጥር ያለው አንበጣ የመሄድ አለ። ሌላውን ግን በዋናነት ከወጀራት ወደዚህ መልስ ብዙ እየተከላከሉት እንደሆነ በሰው ኃይል ጉልበት እና የዋተር ፓምፕ የውሃ ማውጫዎችን ቴክኖሎጂ በመጨመር እነዚያን ርጭቶ ማድረግ ጭምር ማለት ነው። በአብዛኛው ቴክኖሎጂ የመጠቀም ድላቸው ጠባብ ሆኗል። የአውሮፕላን ምርጫዎች አልደረሱም። ድሮን መንግስት ተገዝቶ የተላከ ከቻይና የተገዛ የትግራይ እርሻ ልማት የትግራይ እርሻ ቢሮ የፈረመበት ውል የተረካከቡበት ማለት ነው። 7 ወር ሆኖታል ከተያዘ። ይህንንም በግልጽ እንደነገሩኝ ከሆነ ጉዳዩን የያዙት ልጅ ኢንሳ ውስጥ እንደዚህ አይነት ማሽኖች ሲገዙ የሚፈርሙ ሰዎች ነበሩ። እነሱ ባለመፈረማቸው ምክንያት 7 ወር ሙሉ ከቻይና የተገዛ ከፍተኛ 15000 ሊትር መሸከም የሚችል ድሮን የትግራይ ተወላጆች ገዝተው ከ7 ወር በፊት የላኩት ኢንሳ ውስጥ የሚፈርም ሰው በመጥፋቱ ምክንያት እስካሁን አልተሰጣቸውም። 15 ሊትር ኬሚካል ተሸከመ ማለት እንዳስረዳይ ከሆነ ተክሊት አንበጣው ማታ ላይ አንድ ቦታ ከፍ ያለ ቦታና ለሰዎች የማይመች ቦታ ላይ ነው የሚያድረው። ማታ ዲአክቲቬት ያደርጋል መፍዘዝ ማለት ነው። እዛ ባለበት ቢረጭ ከፍተኛ ሳይሰራጭ ልክ ሂዱ የሚያድርበት ይታወቃል። እዛ ላይ አንድሮድ በመጠቀም ለሊት መርጫት ይቻል ነበር። ነገር ግን የግብርና ሚኒስቴርም ይሄ እንዲሰጣቸው ደብዳቤ ጽፏል፣ ፍቃድ ሰጥቷል። የትግራይ እርሻ ቢሮም ውሊዟን ልክ በእርዳታ ሲመጣ ለእንተና ተብሎ ስለሚላክ ማለት ነው ቀጥታ ውክልናም አለው። እንግዲህ ከተያዘ 7 ወሩ ነው። የድጋፍ ደብዳቤዎች ሁሉ የመንግስት መስሪያ ቤቶች ሁሉ እሺ ብለው ግብርና ሚኒስቴርን ጨምሮ፣ በኢንሳ በኩል ግን የሚፈርም ሰው ጠፍቶ ለ7 ወር ከፍተኛ ወጪ ተገዝቶ የተላከ ከቻይና የተገዛ ድሮን ለትግራይ ክልል መድረስ አልቻለም። ስለዚህ ይሄ አንበጣ ደግሞ ለአንድ ክልል ብቻ የሚዳረስ አልነበረም። እንደዚህ አይነት ማሽኖች እንደውም መንግስት በተጨማሪነት አምጥቶ ለሀገሩ ማስፋፋት ነበረበት። ከዚህ በፊት በነበረው የድሮን አጠቃቀም አዋጅ ይፋ ለማድረግ የኢትዮጵያ አቪዬሽን ባለስልጣን ረቂቅ አቅርቦ ነበረ፣ 2008-2009 ላይ ማለት ነው። ለጦር መሳሪያነት ስለሚያገለግል፣ ለአንዳንድ ችግሮች ስለሚያገለግል ተብሎ ማለት ነው። ነገር ግን ይሄም ህጉም ሳያልቅ እንደዚህ ደግሞ በህጉ ፈቃደኝነት ለአደጋ ጊዜ እንኳን የሚመጡ ማሽኖች ሁሉ እንደዚህ ታግተው መያዛቸው ትንሽ አስቸጋሪ ነው። ፓይለት ቅጠሩ ለዚህ የሚያንቀሳቅሰው ተብሎ ፓይለት ሁሉ እስከ መቅጠር ደርሰው ነበረ። ትግራይ ክልል ያሉ ወጣቶች እንደነገሩ ማለት ነው።
በአማራ ክልል በኩል ያለው አጠቃላይ የፕሊን የመርጫት ሂደት ነበር። የፕሊኑ አንዱ ተከሰከሰ። ገና ሁለት ቀን ደረጃ ተከሰከሰ። ከዛ ከሶማሌ ክልል እንደገና ለማምጣት ወደዚህ ተሞክሮ ነበር። እሱም መጣ። ሶማሌ ክልል ደግሞ ከፍተኛ አደጋ ስላለ ወደዛ ዞረ። አፋር ክልል አንበጣ ከፍተኛ አደጋ ያደረሰ ግን ትኩረት ያልተሰጠባቸው ቦታዎች ናቸው። ኦሮሚያ ክልል እንደዚህ ማለት ነው። አሁን ብዙ ጊዜ የፖለቲካ ጨዋታውን ተከትሎ አደጋዎችም ስለሚጮሁ በአማራና በትግራይ ክልል ከፍተኛ አደጋ ያደረሰ ይመስላል እንጂ ሶማሊያ፣ አፋር ከፍተኛ አደጋ ደርሷል። ይሄ አንበጣ መንጋ ማለት ነው። ይሄ ሁሉ ሲሆን የአጠቃላይ መረጃዎች እንደምንመለከተው መንግስት ምን ይሰራ ነበር ወደሚል ነው መሄድ ያለብን። ለምን ሀገር እኔ እናንተ እንኳን ምሳሌ የዓለም እርሻ ድርጅት ወይም ያወጣው እንኳን ሚያዝያ ላይ ወይም መጋቢት ላይ ነው ሚያዝያ ላይ ይሄንን ወጥቶ ከፍተኛ አደጋ ያርሳናል። ኢጋድ እንደዛው አለ። የአፍሪካ ልማት ባንክ 1.5 ሚሊዮን ዶላር በጀት ያለው ድጋፍ አለ። እኒ ሁሉ ሲደረጉ የኢትዮጵያ መንግስት ማሽኖች እንኳን የመግዛት እቅድ አልነበረው። ከዛ በኋላ የተገዙ ብዙ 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 ንብረቶች አሉ። እነዚህ 4 ኪሎን የሚጠብቁ አይናማ ስናይፐሮች እና ምናምኖች ሁሉ ከዛ በኋላ ተገዝተው ደርሰው ለህዝብ ይፋ የተደረጉ ናቸው። በአንማነስ መንግስት ቀድመ ዝግጅቱ እንግዲህ ለአንድ አመት የዛሬ አመትን በተመሳሳይ የነበረ ነው። በህዝብ ሀብት ጉልበት የወጣ ችግር ቀንሷል። አሁን መጨረሻ ላይ የምርት ሰዓት ላይ ይህን አይነት አደጋ እንደሚከሰት ያወቀ መንግስት ምንም ቀድመ ዝግጅት አለማድረጉ የሚከራያቸው ማሽኖች ምሳሌ ሁለት ነው። አሁን ሶማሊያም ተከሰከሰ አንድ የመርጫ አውሮፕላን ባለፈው፣ እዚህም ቆቦም ተከሰከሰ አንድ ረባቡ አካባቢ የመርጫ አውሮፕላን፣ ሁለት ተከሰከሱ በኪራይ መጣው ማለት ነው። ለምን? አንደኛ መልካም ድሩና ያየሩ ሁኔታውን ያውቁ የሚያበሯቸው ሰዎች ራስ ፈረንጆች ናቸው። እስካሁን ባለ መረጃ እንግዲህ ሀገር እነዚህ ሁለት አውሮፕላን ተከሰከሰው አደጋ ደርሷል። ነገር ግን በአጠቃላይ ስናየው ይሄ የምስራቅ አፍሪካን በጣም መቆጣጠር የሚባል ተቋም ያለበት ሀገር የኢጋድ ባለስልጣናት የኛ ሰዎች የሆኑበት ሀገር 80% አርሶ አደር የሆነበት ሀገር ከፍተኛ ከነጮች ጋር ግንኙነት አለ የሚል መንግስት ያለበት ሀገር ባለፉት 20ና 30 አመታት ግብርና መር ኢኮኖሚ እገነባለው ያለ ሀገር ለእንደዚህ አይነት ያንበጣ መከላከያ እንኳን የሚሆኑ አርሶ አደሩን የሚያግዙ አርሶ አደሩን ከተስፋ ማጣት የሚታደጉ ከመንጉሳቆል የሚታደጉ ሳይንሳዊ የሆኑ ምርምሮችን የማድረግ የተቋማት ግንባታ እንኳን ባይኖር ዓለም ያመጣው ማሽን እንኳን ገዝቶ የመጠቀም እድል አለመኖር ትንሽ የሚያሳስብ ነው የሚሆነው። በጣም ብዙ ማስጠንቀቂያዎች ነበር ሲወጡ የነበሩት። ያንበጣ ዜና እንደምናስታውሰው ነው በጣም ብዙ ማለት ከየመንና ከሳውዲ አረቢያ እንዲሁም ከሶማሊያ ነው የሚፈለፈለው ሲባል እንኳን በታስብ እንደ ኢትዮጵያ መንግስት በዚህ በምስራቅ አፍሪካ ከፍተኛ ግብርና ምርት ከሚያመርቱ አንዱ ኢትዮጵያ መንግስት በዚህ ወቅት ይሄ ከአካባቢው ሀገራት ጋር እንኳን ተነጋግሮ ከምንጩ አካባቢ እንኳን ጥቃት በማድረስ በማጥፋት ገና ከመፈልፈሉ የተፈለፈሉ አይደል የሚጎዳው። እኛ ጋር ይመጣና እርጥበት አለ አየር አለ የሚፈለፈልበት ምግብ አለ በጣም ከፍተኛ እርባታ ይፈጠራል። እነዚህ ነገሮች መቋቋም አልቻለም። እኔ አንዳንዴ በግልጽ ተናግረው ማይወጣልህ ማለት ይሄ ለኛ ሀገር ቀላል ስራ ነው ብዬ ነበር ማስበው። ለምን መሰለ? እነዚህ ሳይንሳዊ የምርምር ተቋማት አስጠንቅቀው አይተው ባይነህ ተመልሶ ይመጣል ተብለህ እንደ መንግስት መንቀት ካልቻልክ አስቸጋሪ ነው። አይደለም እኮ የሼክና ቄስ እኮ የገዳም ሰውና የመስጂድ ሰዎች እኮ 2013 በኢትዮጵያ አንበጣ ይከሰታል፣ ከፍተኛ አደጋና ወድመት ይከሰታል፣ ሀገሩ የተፈጥሮ አደጋ ይገጥመዋል፣ ድርቅ ይመጣል ብሎ እኮ ተናግረዋል። በእምነት እንኳን ባታምን እንደ መረጃ ወስደህ መዘጋጀት ትችልባቸው ብዙ ብዙ ድሎች አሉ። ኢትዮጵያ ውስጥ አደጋን ቀድሞ በመተንበይ ደረጃ በጣም ብዙ ብዙ የሚናገሩ ኃይሎች አሉ። ያምታምንባቸውም አታምንባቸውም ማለት አይደለም ራስህ የገነባቸው ተቋማት ቀርቶ ማለት። ስለዚህ እኔ በአጠቃላይ ማለት አሁን መንግስትን ብንተቸው የሚሰማህ ቢሆን ብንተቸው ችግር የለም። ሌላውን ደግሞ የተማረውን ኃይል አርሶ አደሩን ኤሊቱን የተቋማቱን ብንተችም ደግሞ በአንድ ጊዜ ለውጥ የሚያመጣ አይደለም። ግን ልብ በሚሰብር ሁኔታ ከፍተኛ አደጋ እየደረሰ ነው። አዎ በጣም ምናልባት በዚህ መጨረሻ ላይ ባነሳው ሁለት ነገሮችን ብንወቅስ ደስ ይለኛል። አንደኛ የሀገራችን ያለው ቢያንስ ይሄ አንበጣ እንኳን የመከላከል ወይ ሊከላከል የሚችል አይነት የቴክኖሎጂ አቅም የለንም እጅግ በጣም አሳሳቢ ነው። አሁን ባለው ሁኔታ
የመከላከያ ኃይላችን እንደዚህ ለማድረግ ዝግጁ ነው እንደዚህ ለማድረግ የትም አያስከደንም የራሳችን የሆነ እኛን ልንቆጣጥረው ምንችል ነገር የለንም በዚህ ሰዓት ዩኒቨርሲቲዎቻችን እንመልከታቸው ቢያንስ አንበጣን ሊከላከል የሚችል ኬሚካል የላቸውም ቢያንስ አንበጣን ሊከላከል የሚችል ምንም አይነት ታክቲክ መሳሪያው ላይኖራቸው ይችላል ግን ደግሞ ስለሱ አጥንቶ ምን ቢደረግ ነው ጥሩ የሚል ምንም እንትን የላቸውም ዩኒቨርሲቲዎቻችን ለምሳሌ የአዳማ ሳይንስና ቴክኖሎጂ ማንሳት እንችላለን የመቀለ ሳይንስና ቴክኖሎጂ ዩኒቨርሲቲ ማንሳት እንችላለን የአዲስ አበባ ሳይንስና ቴክኖሎጂ አርባ ምንጭ ሁሉንም ባህር ዳር እንግዲህ አሁን ሁሉንም ተዋቸውና የባህር ዳር ፖሊቴክኒክ ኮሌጅ ከየትኛውም በሀገሪቷ ከየትኛውም በበለጠና በየትኛውም በኢንጂነሪንግ ከፍታ የሚገኝ ትልቅ ዩኒቨርሲቲ ነው ባህር ዳር ዩኒቨርሲቲ በተለይ ፖሊ ካምፓስ የሚባለው እሱ እንኳን ይሄንን መፍጠር አልቻለም ካለው ትልቅነት የሆነ ጊዜ ትዝ ይለኛል ወይ ልጆች ሆነን ምናምን ስንሰማ ነበር ተማሪዎች ሆነን ዩኒቨርሲቲው ከምስራቅ አፍሪካ የሆነ ሂዶ ተወዳድሮ ዲዛይኖች አንደኛ የሚወጣበት ነበር በአፍሪካ ስሙ የሚጠራ ዩኒቨርሲቲ ነበር መቀሌ ዩኒቨርሲቲ ማንሳት እንችላለን ኤምአይቲ የሚባለው ኤምአይቲ ኢንሳሲ ቋቋ ምናልባት ስለሱ መረጃ ስላለኝ ትልቅ አስተዋጽኦ ያደረጉ ምሁራን ነበሩ አሁን ወጥቶ ሌላ ዓለም ያገለገሉ ነው ያሉት እንደ ሀገር ግን ኢትዮጵያ ትልቅ አደጋ እንዳለን ነው ይሄ ምልክት ነው በነገር ላይ አንበጣ እንኳን የሚከላከል ነገር ከሌለ ሌላ ነገር ቢመጣ ምን ልንሆን ነው ምንም ነገር እኮ የለንም ሀገራት እኮ ደመናን ማፍረስ ጀምሯል እኮ በደም በሚሳኤል እየተኮሱ ደመና ማዝነብ እየጀመሩ ነው አይ ቤጂንግ ላይ ዛሬ እንዲዘንብ አልፈልግም ብለው ወደ ሆንግ ኮንግ እንዲሄድ መታደርገው አይን ደመና እየተፈጠ እዚህ ደረጃ ላይ ደርሷል እኛም እዚህ ደረጃ ላይ እንድረስ አይደለም ግን ደግሞ እሱም የሚመስል ቢያንስ ቢያንስ የሚመስል ነገር መፍጠር ነበረብን የቴክኖሎጂ ፈጠራ ላይ ምናልባት የኛ ታሪክ ቀድሞ ይተከሳል በተለያየ ዓለማት ላይ የኛ ታሪኮቻችንም እንደሚገልጹት ሁለተኛው የኛ ሀገር ያለው የቴክኖሎጂ ፈጠራና እንዲሁም ደግሞ ነገሮችን ለመፍታት ዩኒቨርሲቲዎች ዓላማቸው ረስተዋል በነገር ላይ በቃሉ የተቋቋሙበት ለማስተማር ብቻ ማለት ችግር እንዲፈቱም ጭምር ነውና ይሄ ነገር ሙሉ በሙሉ የተረሳበት ሁኔታ ነው ያለው ሁለተኛው በመንግስት በኩል ያለው ምናልባት በዚህ አጋጣሚ ማነሳው የተለያዩ ሚዲያዎች ለኔ እጅግ አሰፋሪ ነው የምለው የስለ አንበጣ ስትዘግብ አንበጣ ያለባቸው ቦታ ነው የምትዘግበው እኔ ተረስተዋል በያላስብም እንደ ጋዜጠኛ ይሄ መነሳት ስላለበት ነው ሰውም ያኮርፋል እና ተሳስቶ ከሆነ ይቅርታ በስህተት ነው ብለ ድጋሜ መስራት አለበት አውሎ ስንሰራው ያንን ዜና ኤዲት አድርገን እየሰራ ነው ትግራይ የለችበትም እዛ የአንበጣ ዝርዝር ላይ ሌሎቹ ምናልባት በወሬ ምናም የሚወሩ ናቸው በሚዲያ የሚገለጹም አይደሉም ራሱ መንግስት የሚያስተካክላቸው ናቸው እንደ መንግስት ግን ደግሞ የሚዲያ ሽፋን ራሱ መስጠት ትግራይ ላይ ምን አይነት ሽፋን ያለው አሁን አንተ ያቀረብከው ሪፖርትና መረጃ በመንግስት በኩል የለም ባይገርም የለም እመነኝ እንዲያውም ይሄ መረጃ ያገኘው ቀደም ያየው ነበር ከመንግስት አይደለም አስቡ ግን እኛ ከመንግስት ነው ማግኘት ያለብን ይሄ መረጃ FAO ከዚህ በፊት የዓለም ምግብና እርሻ ድርጅት ሲያደርገው የነበረው ምንድነው ቅድመ ሁኔታዎችን ያሳየ ነበር ዋናው ዚህ ያለው የተለያዩ አውሮፕላኖች ወይም ኬሚካል ምረጩ ከኛን ሰጣቸዋለን የሚል ትልቅ ተስፋ ነበር ስለዚህ ኢትዮጵያ ላይ እንደውም ሊሳፋ ስለሚችል እንደዚህ አርገን መጠንቀቅ አለብን የሚል ነበር እዛ ጋዜጣው መግለጫ ራሱ እኔ በግሌ ተገኝቼ ነበርና የነበረው ክብደት ያሳውቅ ነበር ይሄንን ተጠቅሞ ለምሳሌ የትግራይ እርሻ ናገጠር ለማት ቢሮ ሐላፊው ዶክተር አተንኩት ሚያዚያ ወር የዛኔ አካባቢ ሚያዚያ 2012 ዓመተ ምህረት የተናገሩት ቃል በቃል አለ እዚህ ጋርና ምንድነው ያሉት ነው ሶማሌና አፋር አካባቢ የሚፈለፈልበት ቦታ ስለሆነ እያጠናና ዳሰሳ እያደረግን ያለ ነው ቀጣይ ከባድ የሆነ ለዛውም በ500 እጥፍ የሚመጣ አንበጣ ስላለ እንደዚህ የሚል መረጃ አግኝተናል ብሎ ነው መግለጫ የሰጡት ይሄንን ነገር ሲፈጠር ይህ ሐላፊ ምን ያደርጉ ነበር ምን እየሰሩ ነበር እኔ በጣም ነው ማዝነው በቢሮው ራሱ በቢሮው እንዲሁም ደግሞ በቢሮው ሐላፊው ይሄንን አይነት ችግር መፈጠሩ እጅግ የሚያሳስብ ነው
ብዙ ተመልካቾችም አይተከውን ማህበራዊ ገጽ ላይ ፌስቡክም በለ ወይ በተለያዩ አጋጣሚዎች የኚህ ቢሮ ሐላፊ ሰውዬ እጅግ ሲጠይቁ ነበር እንጂ በስልጣን ሁላ መቆየት የለባቸው እዛ ቢሮ ላይ ሐላፊ መሆን የለባቸው የሚሉ አሉ። እነት ነው ምን ይሰራሉ እዛ ታዲያ? ገበሬዎች እኮ ስናያቸው ነበር ያለቀሱ ነበርና ይሄ ነገር በሁለቱ በመንግስት በኩል ያለው ሁኔታና ያዘጋገብ ሁኔታ ራሱ ማየት እንችላለን። ምናልባት በዚህ ያዘጋገብ ሁኔታ ስል አዲሷ የመቀለ ዩኒቨርሲቲ ፕሬዚዳንቷ በግል ትዊተራቸው የጻፉት ጽሑፍ ማይቻለው በጣም ይሄንን ስራ የመንግስት ስራ ነበር ግን መንግስት ስራ አልሰራው ነው እሳቸው በትዊተር ገጻቸው ወጥተው ለFAO WHO እንዲሁም የተለያዩ ዓለም አቀፍ ተቋማት ይሄንን ለሚመለከታቸው ትግራይ ላይም ችግር አለ ሌላ ክልል ብቻ ማለ ትግራይ ላይም አለና ትግራይ ላይ ያለው ሁኔታም እንድታዩልን ያሉት። ስለዚህ ምናልባት በዚህ አስተካከን ቀደም እንደገለጽከው እኔም መግለጽ ምፈልገው ፖለቲካዊ የሆኑ ሁኔታዎችም ይታያሉ። ለምሳሌ ቀደም ያልከው የድሮኑ የኢንሳ ቢሮ ፈራሚ አጥቶ ነው እስካሁን ቁጭ ያለው ለሰባት ወር የሚለው ምናልባት መረጃው ልክ ሆኖ ከሆነ እጅግ በጣም ያሳዝን ነው። ማለት ለታሪክም ማትረሳው ነው። በነገርህ ላይ ታሪክ አይደለ አሁንም እንደዚህ ያጨቃጨቀን ያለው ሌላ ደግሞ ለቀጣይ ለ50 አመትም በለው 100 አመት ሌላ ጭቅጭቅና ሌላ ጠብ የሚፈጠር አይነት ታሪክ እየፈጠርን ያለ ነው። መንግስት በዚህ ረገድ ምንድነው ያደረገ ያለው? አንድ ቀን ያወራነው ነገር ላስታውስ ምናልባት በመጨረሻ ሸገር ፓርክ ዛሬ እንጦጦ ፓርክ ዛሬ ይመረቃል። እጅግ በጣም ደስ የሚል ነው። የተለያዩ ወጣቶች ቲሸርት የጠቅላይ ሚኒስትር ዶክተር አብይ አህመድ ቲሸርት አድርጎ አንተን መርጣለን ወይ ካንተ ጋነን ወይ ዘላለም ምራን ምናም የሚል አይነት ጽሑፍ አድርጎ እንትን ያደርጉ ነው። እሱም መብታቸው ነው። ነገር ግን በዚህ ሰዓት እንጦጦ አይደለም የኢትዮጵያ ችግር የነበረው። ይሄንን አሁን መድገም ፈልጋለሁ። ይሄ የቅናት መንፈስ አይደለም። ከዚህ በፊት ያለው ነገር ነበር። አሁን ስለሆነ ነው እንደዚህ ማውራው። ይሄ ያንበጣ ቢያንስ ቴክኖሎጂን ኮምባይነርን ያለንን የሚወጡ አንዳንድ ትልልቅ ሜጋ ፕሮጀክቶችንም መቆየት ካለባቸው እነሱን ያስቆም ቀድሚያ መስጠት ይኖርብናል። ቀድሚያ ምን ሰጠው ለማን ነው? ለህልውና ነው። ካልኖርክ ካልበላ አትኖርም። ተርበይደ አንጠፈ መተኛበት አይደለም ሸገር ፓርክ ወይም ደግሞ እንጦጦ ፓርክም ባለው ዋና ቀድሚያ መስጠት ያለበት ጉዳይ ግን አለ። በመንግስት በኩል ስለአንበጣ ምን እየተወራ ነው? ነጥንግ ምንም የተባለ ነገር የለም። ክብደቱ ማየት ነበርብን። ለምሳሌ የአባይ ጉዳይ አይተከውን የሆነች ወር ላይ ዲፕሎማሲውን ከጃቸው የወጣ ሲመጣ ወይ የሆነ ትልቅ ጭንቀት ውስጥ ሲገቡ ወደ መንግስት ወደ ህዝብ አወጡት ያንን አጀንዳ። ህዝቡ ደግሞ አገዛቸው። እንደዚህ ነው መንግስት መሆን ያለበት። ልክ የሚከብድህ ነገር ካለ ለህዝብ ሼር ታደርጋለህ። አሁንም ይሄ የሚከብድ ነገር ነው። ለህዝብ ሼር መደረግ አለበት። አማራ ክልል ላይ ምን ይሆነ ነው? ሶማሊያ ክልል ምን ይሆነ ነው? አፋር፣ ትግራይ ክልል ምን ይሆነ ነው? አምስቱ ክልሎች ላይ ብናነሳ ትልቅ ውድመት እየደረሰ ነው። መንግስት እንደ መንግስት ደግሞ የሚዲያ ሽፋን በሚመለከት ውስን ነው። እኛንም ጀምሮ በእርግጠኛንም ራሱ ውስን ሆነን ከሆነም የሆነው ከምናገኘው መረጃ አንጻር ምክንያቱም ቀድም በጥረተ ያገኘው መረጃ አለ። መንግስት ሊሰጠን ይገባል። እንደዚህ ስላለ ለእናንተ ተመልካቾች ወይም ደግሞ ኦንላይን ላይ ላሉ ተመልካቾች አድርሷቸው ይባላል። እንደዛ መሆን ነበረበት። የመረጃ ተዋረድ ስተትም አለ። ምናልባት ፖለቲካዊ ጉዳዮቹም አትሌቲክሱም ከባለፈው እንደሰማነው ነውና እዚህ ጋም ፖለቲካው ግብት ያለ ነውና የፖለቲካ ግለቱም በህልውና ደረጃ ላይ እየመጣ ነው ያለው።